ጤና ይስጥልኝ የኢትዮጵያ ናሁ ተከታታዮች እንዴት ናችሁ? አሸናፊ ነኝ። ባለፈው ሳምንት አሜሪካ የተለበ ፋሚሊ በትምህርት በተለያዩ ቪዛዎች ሪስትሪክሽን ጥቂት አውርተናል። በአሜሪካ ወደ አሜሪካ መምጣት ሀሳብ ያላችሁ በትምህርት በፋሚሊ ይህንን ቪዲዮ እንድታዩ ሪኮመንድ አደርጋችኋለሁ። ዛሬ ስለ አሜሪካ ሳይሆን የምናወራው ስለ ካናዳ ነው። አዳዲስ የወጡ መረጃዎች አሉ። እነዚህ መረጃዎችን አብረን እናያቸዋለን። የምናያቸው ጥቂት ነገሮች፣ አንደኛው ተማሪዎች ወደ ካናዳ በዚህ ሰዓት በኮሮና ምክንያት መሄድ ይችላሉ ወይ አይችሉም? መሄድ ከቻሉስ ምን አይነት ነው ፕሮሰሱ? የሚሄዱበት ፕሮሰስ ምን አይነት ነው? ምን አይነት አፕሊኬሽን ፕሮሰሱ ማለት ነው። እንዲሁም ደግሞ የት ሄዳችሁ አፕላይ እንደምታደርጉ ደግሞ ሊንኮቹን አንዳንድ ኢንፎርሜሽኖችን ሰጣችኋለሁ። በተረፈ ከኔ ጋር እንድትሆኑ ጋብዛችኋለሁ። ወደ ዋናው ወደ መረጃው ስንሄድ የካናዳ መንግስት እንደ አሜሪካ የትራቨል ሪስትሪክሽን አለው። ነገር ግን ትንሽ ለየት የሚያደርገው ነገሮች አሉ። በተለይ በስቱደንት ቪዛ አፕሊኬሽን ፕሮሰስ ሰው ለምሳሌ የቪዛ የስቱደንት ቪዛ ስተዲ ፐርሚት ነው የሚሉት። የስተዲ ፐርሚት ካላችሁ ትራቭል የማድረግ ትራቭል ማድረግ ትችላላችሁ። ያም የተለያዩ ሪስትሪክሽኖች ወይም ኤግዘምፕሽን ይሉታል። እነዛ ኤግዘምት የምትደረጉ ለምሳሌ ከኤግዘምፕሽኖቹ አንደኛው ለምሳሌ አሜሪካ ውስጥ ያላችሁ ተማሪዎች ወደ ካናዳ ከሆነ ትራቭል ማድረግ እንደምትችሉ ይናገራል። እንዲሁም ደግሞ ኦንላይን ላይ መማር ማትችሉ፣ ይሄ ትምህርቱን ኦልሬዲ ኦንላይን ላይ መማር ማትችሉ፣ የግድ ካናዳ ውስጥ ሄዳችሁ የግድ መማር ያለባችሁ ትምህርት ከሆነ እሱም ኤግዘምት ያደረጋቸው። ነገር ግን ካናዳ ውስጥ ከገባችሁ አይ ቲንክ ለሁለት ሳምንት ኳረንቲን እንደዚህ ለይቶ ማስቀመጫ ውስጥ የመቀመጥ ሊኖርባችሁ ይችላል። እና ይሄ ነው ኦልሬዲ ስተዲ ፐርሚት ያላችሁ እንደ አጋጣሚ ከካናዳ ወጥታችሁ እንዴት ነው መቼ ነው የምገባው ለምትሉ ይህን ማድረግ በዚህ ፕሮሰስ እንትን ማለት ትችላላችሁ። ሌላው ደግሞ ያው በዚህን ሰዓት የስቱደንት ቪዛ ለማግኘት ወደ ካናዳ እያሰባችሁ ያላችሁት እንዴት ነው ወደ በስቱደንት ቪዛ ወደ ካናዳ መግባት እንችላለን ወይ አፕሊኬሽኑን ሪስትሪክሽን አለ ወይ ለምትሉት ቀላል ነገር ነው ፕሮሰሱ። የካናዳ መንግስት አይ ቲንክ አሜሪካ ይሻላል፣ አሜሪካ ኮምፕሊትሊ አሁን ምንም ነገር ፕሮሰስ አናደርግም አይነት ነገር ነው እያሉ ያሉት። ያው ኤኒ ታይም ኢቨን ላይ ገንዘብ ከፍላችሁ ከሆነ ያንን ገንዘብ ራሱ ሪፈንድ እያደረጉ አይደሉም። እና ያው ወደፊት ሪስትሪክሽኑ ሲነሳ የዛን ጊዜ አፕላይ ማድረግ ይችላሉ በሚል እንትን። ነገር ግን የካናዳ በኮሮና ምክንያት የኢንተርናሽናል ስቱደንት አፕላይ ማድረግ ትችላላችሁ። የስቱደንት ይሄ የስተዲ ፐርሚቱን ለማግኘት አፕላይ ማድረግ ትችላላችሁ። ነገር ግን ሪኮመንድ እያደረጉ ያሉት ኦንላይን ላይ አፕላይ እንድታደርጉ ነው። ስለዚህ ሁለት አይነት ስቴጅ ነው እንትን ያለው። የመጀመሪያው ስቴጅ የእናንተን የተማሪዎችን ያው ወደ ስተዲ ፐርሚት ከመሄዳችሁ በፊት መጀመሪያ ያው ኮሌጅ አፕላይ ማድረግ አለባችሁ። ኮሌጅ ሄዳችሁ የኢትዮጵያን ሀብ ላይ የሚያገኛችሁ ስኮላርሽፕ ሊሆን ይችላል። በራሳችሁ እንደዚህ ፈልጋችሁ ያገኛችሁት ስኮላርሽፖች ሊሆን ይችላሉ። ሄዳችሁ አፕላይ አድርጋችሁ አድሚሽን ይባላል። ያንን የአድሚሽን ፍቃዱ ተሰጥቷችሁ ከሆነ ቀጥሎ ያለው ፕሮሰስ የቪዛ ፕሮሰስ ይባላል። እና በዚህ ስቴጅ ላይ ላላችሁ ነገር ግን ገና አፕሊኬሽን ያልጀመራችሁ ያው ኮሌጆችን በማግኘት ኮሌጆችን ሪኮመንዴሽን ከፈለጋችሁ ኢትዮጵያን ሀብ ላይ ኢትዮጵያን ሀብ ዳት ኔት ላይ ገብታችሁ ስኮላርሺፕ ሴክሽን አለ። እዛ ላይ ብዙ አፕዴትድ የሆኑ
ስኮላርሺፖችን እያቀረብንላችሁ እንገኛለን። እዛ ላይ ማግኘት ትችላላችሁ። ነገር ግን ኦልሬዲ የአድሚሽን አግኝታችሁ ያላችሁ ቀጥሎ ያለውን ፕሮሰስ ማወቅ ለምትፈልጉ ነው አሁን ይህንን እያወራን ያለ ነው። ስለዚህ ምንድን ነው አፕሊኬሽን አፕላይ ማድረግ ትችላላችሁ የስተዲ ፐርሚት ለማግኘት። ነገር ግን ለየት ያለው ፕሮሰስ ኦንላይን ላይ አፕላይ እንድታደርጉ ኢንካሬጅ ያደርጋሉ። ፔፐር ከመላክ ምናምን ኦንላይን ላይ አፕላይ ታደርጋል። አይ ቲንክ ቀላል ይመስለኛል፣ ለሁላችንም ሴፍ የሆነው መንገድ እሱ ይመስለኛል። ስለዚህ ምንድን ነው የመጀመሪያው ስቴጅ፣ ያው ያለውን ኤኒ ዶክመንት የሚያስፈልገውን ዶክመንት እዛ ኦንላይን ላይ ያለ የሚያስፈልገውን የሚጠይቁትን ነገር ለምሳሌ ሌተር ኦፍ አክሴፕታንስ ፍሮም ኮሌጅ ኦን ዩኒቨርሲቲ አድሚሽን ፔፐር ማለት ነው። ሌተር ማቅረብ አለባችሁ። ፕሩፍ ለምሳሌ ፋይናንሻል እንትን ራሳችሁን ስፖንሰር የምታደርጉ ከሆነ ወይ ፋሚሊ ስፖንሰር የሚያደርጋችሁ ከሆነ ባንክ ስቴትመንት ሊሆን ይችላል። በቃ ስፖንሰር የሚያደርጋችሁ የፋይናንሻል ስቴትመንት ይሄ የቲዩሽን የሊቪንግ ኤክስፔንስ እንደዚህ የትራንስፖርቴሽን የምትሄዱበት የምትመጡበትን ከበር ሊያደርግ የሚችል ያንን ያህል የሚያሳይ ገንዘብ ማሳየት ሊኖርባቸው፣ ስኮላርሺፕ ከሆነ ስኮላርሺፕ ሶርሱ ሌተር እንዲጽፉ ከበር እናደርጋለን እንዲል ያንንም አታች ማድረግ አለባችሁ። የካናዳን ፋሚሊ ካላችሁ እሱንም መጥቀስ ትችላላችሁ። ፋሚሊ አለኝ እነሱ ቴኬር ያደርጉልኛል። ፋሚሊ ብራዘር ማዘር ፋሚሊ ላይክ ኤኒ ክሎዝ ፋሚሊ ካላችሁ መጥቀስ ትችላላችሁ። እንደዚህ ፍሬንድም ካላችሁ ሊረዳችሁ የሚችሉ ካናዳ የሚኖሩ እነሱንም በዚህ ፕሮሰስ ውስጥ ማስገባት ትችላላችሁ። እና ሌላ ምንድን ነው በቃ እነዚህ ነገሮች አስገብታችሁ እንትን ማድረግ ነው እዚህ አፕላይ ማድረግ ነው። ይሄ ማለት ግን ያን አፕላይ ማድረጋችሁ ማለት ቪዛ ይሰጣችኋል ማለት አይደለም። ገና ስቴጅ ቱ የሚሉት አሉ። ስቴጅ ቱን ካለፋችሁ በኋላ ምንድን ነው የሚቀጥለው ስቴጅ ቱ ደግሞ ሞር ሌላ ለምሳሌ ሜዲካል ኤግዛም ቢያስፈልግ፣ የፖሊስ ሰርተፊኬት፣ እንደዚህ ባዮሜትሪክስ ኤኒ ኢንፎርሜሽን እነዚህ የሚያስፈልጉትን ሰብሚት እንድታደርጉ ትጠየቃላችሁ። አፕሩቭ ተደረገ ከተደረጋችሁ ማለት በቃ ዛትስ ኢት ወደሚቀጥለው ስተዲ ፐርሚት የማግኘት ፕሮሰስ ትሄዳላችሁ ማለት ነው። እና ነገር ግን ስተዲ ያው አፕሩቭ ተደረጋችሁ ማለት ቀጥታ ወደ ካናዳ ትመጣላችሁ ማለት አይደለም። ነገር ግን ይሄ የኦንላይን አፕሊኬሽን ምንድን ነው የሚሉ ከሴፕቴምበር 15 2020 አሁን ኦገስት ስንት ላይ ነው ያለን? ኦገስት 18 ኦልሞስት አንድ ወር ነው። በዚህ አንድ ወር ውስጥ መሆን አለበት ይሄ አፕሊኬሽን እንትን ማለት ያለበት። እና ሌላው ደግሞ ፕሮግራም አፕላይ የምታደርጉበት በአሜሪካ የተለያዩ ሲዝኖች አሉ። በአሜሪካ ያልኩኝ በአሜሪካም በካናዳም የኢትዮጵያ ብዙን ጊዜ ሁለት ነው አደለ? ያው ክረምት በጋ። አሜሪካ ወይም ካናዳ ውስጥ ግን ከሁለት ከሶስት በላይ ያሉ ሲዝኖች አሉ። ስፕሪንግ አለ፣ ሰመር አለ፣ ፎል አለ። እና እያንዳንዱ በነዚህ ሲዝኖች ውስጥ በእነዚህ ሲዝኖች ትምህርት የሚጀመርበት የሚዘጋበት ይሆናል። እና አሁን አፕላይ የምታደርጉት ሲዝን መሆን ያለበት የሚሉት ስፕሪንግ፣ ሰመር፣ ፎል ሲዝን ላይ መሆን አለበት ነው የሚለው። ስለዚህ እነዚህን ፕሮሰስ አልፋችሁ ኤግዛም ካረጋችሁ በኋላ ልክ ሪስትሪክሽኑ ሊፍት ሲደረግ ወደ ካናዳ መግባት ትችላላችሁ ማለት ነው። እና ያ ነው። ነገር ግን ለምሳሌ ግድ የስቱደንት ቅድም እንዳልኳቸው የመጀመሪያ የስቱደንት ፐርሚት ኖራችሁ መግባት ያልቻላችሁ ኢንተርናሽናል ስቱደንት የግድ መግባት ካለባችሁ መምጣት ካለባችሁ ኮንሲደር ያደርጋሉ ማለት ነው። ፐርሚት ላላችሁ ነው። ፐርሚት ለሌላችሁ ገና አፕላይ አድርጋችሁ እነዚህን ስቴጅ ቱ አልፋችሁ እንደኔ አይ ቲንክ ቀለል ይላል ብዬ አስባለሁ ይሄ ኦንላይን ፕሮሰስ። እኔ ፐርሰናሊ አይ ፕሪፈር ኦንላይን አፕሊኬሽን ኦንላይን ላይ አፕላይ ማድረጉ ይመረጣል፣ ቀላል ነው ብዬ አስባለሁ። እና ምክንያቱም የሄዳችሁ ዶክመንት ፖስታ ቤት ምናምን ስትሉ እስከሚደርስ ድረስ ያለው ነገር ፕላስ ደግሞ መድረሱ አለመድረሱ ደግሞ ሌላ ጣጣ ነው። ነገር ግን ኦንላይን ላይ ከሆነ አካውንት ክሬት ታደርጋላችሁ፣
አካውንቶች ላረጋላችሁ አታች አረጋችሁ ስካን እያረጋችሁ አታች ማድረግ ነው ማለት ነው። እና በጣም ቀላል ይመስለኛል። ከቤታችሁ ኢንተርኔት ካላችሁ ከቤታችሁ ሆናችሁ ወይም ደግሞ ካናዳም አሜሪካም ያላችሁ የምታውቁት ሰው ካለ ዶክመንታችሁን ልካችሁ እነሱ እንትን እንዲልላችሁ እንዲረዳችሁ ማድረግ ትችላላችሁ። እና አይ ቲንክ ይህንን አድቫንቴጅ መውሰድ ስላላችሁ ግን ያው የመጀመሪያው ፕሮሰስ አክሴፕተንስ ማግኘት ነው። አድሚሽን ፔፐር አድሚሽን ሌተር ያስፈልጋቸዋል። ያው እንደምታውቁት ኢትዮጵያን ስማርት ነን፣ የትም ዩኒቨርሲቲ ገብተን መማር እንችላለን ብዬ እኔ ፐርሰናል ያምራል። ስለዚህ አፕላይ አድርጉ። የኮሌጅ ሪኮመንዴሽን ከፈለጋችሁ ኢትዮጵያን ሀብሌ ገብታችሁ እዩ። ጥያቄ ካላችሁ ደግሞ ኮሜንት ማድረግ ችላሉ። ፌስቡካችን ለምን ላይ ልትልኩልን ትችላላችሁ። ኢትዮጵያን ሀብ እንደምታውቁት ያው ለእናንተ የሚጠቅማችሁን እንደዚህ አይነት መረጃዎችን በማቀበል ነው የምንታወቀው። ስለዚህ ልንረዳችሁ የምንፈልጋችሁ ኢንፎርሜሽኖች ቢኖሩ ለምሳሌ ግር ያላችሁ የፕሮሰስ አይነት ምናምን ካለ ጠይቁኝ። ብዙ ሰው እንደዚህ አይነት ጥያቄ ከጠየቀ እንደዚህ ወይ ቪዲዮ ሰርች እንደዚህ ወይ ኮምፒውተር ላይ እንዴት ፕሮሰሱን ማሳየት ቀላል ነው እና ያው ይህንን ነው ለዛሬ ያልኳችሁ። ያው ስኬጁል ያደረኩት ነገር በተረፈ ኢትዮጵያን ሀብ ፋሚሊ ሰብስክራይብ ወይም ላይክ በማድረግ ይህንን ቪዲዮ ሌሎች እንዲያዩ ወይም ለምታውቁት ሼር አድርጉ። በተረፈ በሚቀጥለው ቪዲዮ እስከምንገናኝ መልካምን ጊዜ እመኝላችኋለሁ። ቻው።